አጠቃላይ እንስባለን ብለን ካሰብናቸው የኢንቨስትመንት ፍሰት በቁጥር ስናይ ወደ 3.63 ቢሊዮን የአሜሪካ ዶላር የውጭ ቀጥተኛ ኢንቨስትመንት ለመሳብ ነበር እቅድ የተያዘው። በእቅዳችን አፈጻጸም ውስጥ ግን ልፈጽም ወይም ደግሞ ወደ ሀገራችን ሊገቡ የቻሉት ወደ 2.43 ቢሊዮን የአሜሪካ ዶላር መሳብ ተችሏል ማለት ነው። ይሄ ከእቅዳችን አንጻር 67% ቢሆንም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ግን ወደ 18.8% እድገት አሳይቷል ማለት ነው። ሜጀርሊ በመጀመሪያም የእቅዳችን ብሪፊንግ ላይ እንደሰጠነው ትኩረት የሰጠንባቸው ትልልቅ ኢንቨስትመንቶች፣ ጥራት ያላቸው ኢንቨስትመንቶች ወደ ሀገራችን እንዲገቡ ነው። በዛውም ረድፍ ወደ 2.43 ቢሊዮን የአሜሪካ ዶላር መሳብ የተቻለ ሆኗል። አዳዲስ ኢንቨስትመንቶች መካከል አጠቃላይ ወደ 118 ባለሀብቶች ነው አዳዲስ ኢንቨስትመንት ፍቃድ አውጥተው ወደ ስራ እንዲገቡ የተደረገው። እነዚህንም ደግሞ ከሴክተር አንጻር ስናይ 65ቱ በማኑፋክቸሪንግ፣ 50ው በአገልግሎት ወይም ሰርቪስ በምንለው ዘርፍ፣ እንዲሁም ደግሞ 3ቱ በግብርና ናቸው። ሜጀር ድርሻውን የሚወስደው የማኑፋክቸሪንግ ሴክተር ነው። እንግዲህ ከፍቃድ ወይም ደግሞ ፍቃድ ይወስዳሉ ብለን ካሰብናቸው 203 ፕሮጀክቶች ውስጥ 118 ባለሀብቶች ብቻ ናቸው አዲስ ኢንቨስትመንት ያወጡት። እነዚህም ከሀገራቸው ድርሻ አንጻር ስናይ ሜጀር ድርሻውን የሚወስዱት የቻይና ኢንቨስተሮች ናቸው። ከዛ ውጭ ግን የፈረንሳይ፣ የእስራኤል፣ የጣሊያን፣ የአሜሪካ እንዲሁም ደግሞ የቻይና እና ኢትዮጵያ ጆይንት ቬንቸር ሊ ወይም በጥምርታ ከተወሰዱ ኢንቨስትመንቶች መካከል አንዳንድ ይዛሉ፣ ግን ትልቁን ድርሻ የሚወስደው የቻይና ኢንቨስትመንት ነው። እንደ ኬፒአይ የሚቀመጠው የኤክስፖርት አፈጻጸም ነው። የኤክስፖርት አፈጻጸም ሜጀርሊ ከኢንዱስትሪያል ፓርኮች ይሄ በመንግስት ከለሙና በግል የለሙ ኢንዱስትሪያል ፓርኮች አጠቃላይ የተያዘ የኢንዱስትሪ ፓርክ የኤክስፖርት አፈጻጸም ነው። በዚህ ውስጥ በዘጠኝ ወር ውስጥ እናገኛለን ወይም ደግሞ ኤክስፖርት ይደረጋል ተብሎ የታሰበው ወደ 223 ሚሊዮን የአሜሪካ ዶላር ነበር ገቢ እናገኛለን። ነገር ግን የተገኘው 156.7 ሚሊዮን የአሜሪካ ዶላር ማግኘት ችሏል። ይሄ ሁለቱንም የገቨርንመንትንም በግል የለሙ ኢንዱስትሪያል ፓርኮችንም የያዘ ነው። አፈጻጸሙ ወደ 70% ይሆናል። ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ21% እድገት ወይም ደግሞ የ27 ሚሊዮን የአሜሪካ ዶላር ጭማሪ አሳይቷል ማለት ነው። ኢንቨስትመንት ስንል የኢኮኖሚውን ሮል እንደሚጫወተው ሁሉ ሌላኛው ኤም የስራ እድል መፍጠር ነው። እንግዲህ በአጠቃላይ በኢንቨስትመንቱ አዳዲስ ከመጡት እንዲሁም ደግሞ ከዚህ በፊት መጥተው ወደ ትግበራና ወደ ኢምፕሊመንቴሽን ሳይገቡ ቆይተው እነሱን አግዘናቸው ወደ ትግበራ፣ ወደ ኢምፕሊመንቴሽን፣ ወደ ኦፕሬሽን የገቡትን በአጠቃላይ በዚህ 9 ወር ውስጥ ወደ 57,451 ዜጎች የስራ እድል ተፈጥሯል። ይሄም በሴትና በወንድ እንኳን ብናየው ወደ 45,000 የሚጠጋው የሴቶች ድርሻ ይዛል። ወንዶች 11,616 ይሆናሉ። እነዚህን አጠቃላይ የሆነ የኢንቨስትመንት እድል ወይም ደግሞ የስራ እድል እንዲፈጥር መንገድ ከፍቷል ማለት ነው።